በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ ተባረካችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት እንዲሁ ተባረካችሁ ወራሽ ቤተሰብ አድርጎ እግዚአብሔር የተቀበላችሁ በክርስቶስ ደም መፍሰስ ምክንያት የሰማያዊ ጥሪ ተካፋዮች ይሆናችሁላችሁም እንደምናላችሁ ደምቆያችሁ ሁሉን የሚችል አምላክ በዳንታችን ኢየሱስ ክርስቶስ ከሰማይ አባቱ ካብ ከያው መንፈሱ ጋር ስሙ ብሩክ ይሁን ጣፋጭ ስሙ እንድንጠራ ክብሩን እንድንናገር ይፈቀደልን ስሙ ብሩክ ምስኩን ይሁን። የአጋፔን ቻናል ሰብስክራይብ በማድረግ ቤተሰብ ሁኑ። ጋሪዛን የሚባል ደግሞ ሌላ ቻናል አለ በተለያዩ ጉዳዮች ላይ ምንነጋገርበት ምንማማርበት እሱንም ሊንኩን አስቀምጥላችኋለሁ። አግሎታችንን ሁሉ እግዚአብሔር ይባርካል። ዶችን ምትረዱ እግዚአብሔር እናንተን ይርዳ ከክፉሉ ይጠብቃችሁ። በጸሎት አስቡን ያላችሁትን እግዚአብሔር ያስባችሁ አልጋ ላይ ያላችሁትን ያስነሳ የተጨነቃችሁትን ያሳርፍ የሰጋችሁበት ሁሉ ክፉ በክፉ አይሆን አይመለስላችሁ ቸርነቱን ያብዛላችሁ። እግዚአብሔር ቃል ምን ካፈለው በዳዊት መዝሙር 55 56 ላይ አቤቱ ሰው ረግጦኛልና ማረኝ ወርግዜም በሰልፍ አስጨንቆኛል የሚዋጉኝ በስተዋልና ወርግዜ ቀኑን ሁሉ ጥላቶች ይረገጡኝ እኔ ግን ፈራው በአንተም ታመንኩ በእግዚአብሔር ቃሉን አመሰግናለሁ በእግዚአብሔር ታመንኩ አልፈራም ሰው ምን ያደርገኛል። ይህን ቃል እንደቀልድ ስንጸልየውም ስናነበውም ነው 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 እግዚአብሔርን ቃል በመንፈስ ኃይኖቻችን ስንመለከተው የመንፈስ ኃይልና ባትሪው አዲስ ባትሪ ተሞላ ባትሪ አንድ ነው መብራት አለው። የሰው ልጅ አይን በመንፈስ ሲመለከት እግዚአብሔርን ቃል ተራ ቃል ሳይሆን ጥልቅ ምስጢር ህይወትን የሚያገኝ እኛ የተቀመጥንበትን ያለንበትን ሁኔታ በደንብ የሚያስቃኝን ሆኖ እናየዋለን። እና አብዛኛው የሞቱ የሚመስሉ ቃላቶች ህያው የሚሆኑት በመንፈስ ኃይል ስንመለከታቸው ብቻ ነው። ሰባኪውንም ስናዳምጠው በመንፈስ ጆሮ ስንሰማው የሚመጣልን መልእክት የህይወታችንን መዝገብ የሚያስተካክል ይሆናል። በስጋ ከመስማትና በስጋ ከመንበብ እግዚአብሔር ይጠብቃችሁ ቤተሰቦች። ይህንን የመዝሙር ክፍል ብዙ ጊዜ ስንጸልየው ነው ይኖር ነው። እስቲ ዛሬ እግዚአብሔር በመንፈሱ በኩል በዚህ ውስጥ የሚናገረን እንመልከት። ዳዊት በጌት በፍልስጤማውያን በተከበበ ጊዜ የተናገረውን ጸሎት እንየው እስቲ። አቤቱ ሰው ረግጦኛል ማረኝ። ዳዊት ምሕረት የጠየቀው ከሰው ጫማ ስር ሆኖ ነው። ከሰው ጫማ ስር መሆን መዋረድና መውደቅን ነው የሚያሳየው። ሰዎች እንደሚሉት ከሞቱት በላይ ከቆሙት በታች መሆን ነው። ጫማ ስር መውደቅ ሁለት ትርጉም አለው። አንድም በትትና እንደ መጥምቁ ዮሐንስ በትትና ጫማ ለመፍታት ዝቅ ማለትን ሲያሳይ፣ ይሄኛው ቦታ ግን መዋረድ በመዋረድ ጫማ ስር መውደቅ ነው። ይሄ መጣልን መዋረድን በሰዎች እጅ መውደቅን የሚያሳይ ነው። እንደዚህ አይነት ሁኔታ ገጥሞን ያቅ ይሆናል ሁላችንም በተለያየ ጊዜ በተለያየ ዘመን ከሰው ጫማ ስር እየወደቅን እንደኖር ሳንፈልግ ፍላጎታቸውን እየፈጸመን የሚያስቡትን እየሰራን
የነሱን ድሮ ያናኖርንም ነው ሰዎች አለ። በስልጣናቸው ምረቅጠው ያዙን ሰዎች አለ። በብዙ ጭንቅ ውስጥ ምን ነው አገልግሎትም ጀምር እምንፈራው ከዲያብሎስ ውጊያ ይልቅ የባል ስልጣኖቻችንን ቁጣ ሆኖ ምን ነው አገልግሎት አለ። በእግዚአብሔር ከእግዚአብሔር እኩል ምናገለግላቸው ሰዎች የሚመሩን አገልግሎት አለ። በተለያየ ቦታ አረብ ሀገር ምትሰሩም እንደዚሁ ረክተው ጨቁ ነው ደሞዛቸውን ቀምተው ያስተቃያችሁ ምትኖሩ አላችሁ። አሁን ዳዊት በእንደዚህ አይነት ሁኔታ ውስጥ እንደነበረ ነው የሚነግረን። ይሄ ሰው በአንድ ወቅት ንጉስ የነበረ ሻመት ንጉስ የተባለ ነው። ወደ ንግስና ከመምጣቱ በፊት ግን የደረሰበትን መከራ ተመልከቱ። ሁሌ መከራ አይሆንም በህይወት ንግስናም ይኖራል። በሰረገላ መቀመጥም ሻመት ንጉስ መባልም ይመጣል። ህይወትን ሁሌ መከራ ነው ብላችሁ አታስቧት። ሁሌም ደግሞ ንግስና የለም። ሳይጎዱ ሳይመከሩ ሳይወድቁ ሳይነሱ ማደግ የለም። ይቀጥላል ዳዊት ሁልጊዜም በሰልፍ አስጨንቀውኛ። ሰልፍ ትግል ነው። ሰልፍ ጦርነት ነው። ሰልፍ ሲባል ለከስኳር ሲንገዛ ወይም ሌላ የባስቲኬሽን ቆርጥ እንደምንሰለፍ አይነት ሰልፍ ሳይሆን ጦርነት ማለት ነው። ሁልጊዜ በምን አቅጣጫ እንደሚመጡብኝ ሳላውቅ ጦርነት ይከፍትብኛል። ካንዱ አረፍኩ ስል ባንዱ በኩል ይመጣል። ደሞዝ ያልበቃኝም ብዬ ከደሞዝ የማነስ ከስታገል ቤተሰቦቼ ደግሞ ችግር ዘው ይመጣሉ። የቤተሰቦቼን ደግሞ ችግር ስፈታ ማዳሜ ታስቸግረኛለች። ወይም የቀጠረኝ ካምፓኒ ከስራ ይቀንሰኛል። እሱን ደግሞ ስታገል ፍቅረኛ ትቶኝ ይሄዳል። ይሄ ማለት ነው ሰልፍ ማለት። በህይወታችን ውስጥ አንዱ ነገር ሲስተካከል ደሞ አንዱ የተተካካ ሁልጊዜ ወታደር አድርጎ የሚያኖረን የኑሮ አይነት አለ። መቼም የኢትዮጵያውያን ከብዙ ነገር አንጻር ሰልፍ ያለብን። ድህነት በራሱ አንድ ሰልፍ ነው። ሃይማኖት አለን እግዚአብሔር ለማመን ስለምንታትር አጋንንታይ ውጊ ያለብን። ኋላ ቀርነት የውቀት ማነስ በራሱ እንደ አጋንንት ይዋጋናል። ከተለያየ አቅጣጫ በሰልፍ ነው የምንኖር። የውቀት ማነስ ኑሯችን ትዳራችን ይበጠብጣል። ቤተምነታችን ይበጠብጣል። በብዙ ነገር ብቻ ዳዊት እንደተናገረ ሁልጊዜ ሰው በሰልፍ ያስጨንቀናል። ስለዚህ በሰልፍ ያደጉ ወይም ሰልፍ የተማሩ ነን። መቼም ይሄም ጀግና ያደርጋል። ምክንያቱም ጀግና በጦር ሜዳ ይወለዳል። ዝም ብሎ ያልተፈተነ በህይወቱ ምንም ያልነካው ሰው እና የተፈተነ በመንገዱ እኩል አይደለም። ስለዚህ የዳዊት መንገድ በሰልፍ ነው። ዳዊት በጦርነት ውስጥ ነው የኖረው። የሚዋጉኝ በስተዋል ይላል። በተለያየ መንገድ በሽታ ይዋጋል። ቤተሰብ ይዋጋል። ትዳር ይዋጋል። ወይም አንዳንድ ጊዜ የኑሮ መጉደል አለመብቃት ይዋጋል። ስንፍና ይዋጋል። መጥፎ ልማዶች ይዋጋሉ። አጋንንት ይዋጋናል። የተለያየ አይነት ውጊያ በዙሪያችን ይኖራል። ግን እሱም ቢሆን እንደ ኤሊ ልብስ ጠንካራ ቆዳ እንዲኖረን ነው የሚያደርገን። መቼም እግዚአብሔርን አምነው በሰልፍ ቢማረሩም ሰዎች ቢደክሙም ግን ጠንካሮች እንጂ የሚሆኑት አይሞቱ። እግዚአብሔር ልጆቹን በሰልፍ አስተምሮ አሳድጎ ለትልቅ ክብር ያበቃቸዋል። የድሮ የሮም ነገስታት ልጆቻቸውን ጦር መወርወርና ቀስት ሻምላ በሰይፍ መወዳደርን ያስተምሯቸው ነበር። የፈረስ ግልቢያ ይማሩ ነበር። እየወደቁ እየተረሱ እየተቆረጡ እየተወጉ ነው የሚማሩት። ግን በኋላ ኃይለኛ ተዋጊዎች ምናልባትም ሀገርን አዝምተው ትልቅ ሀገር አቀፍ ጦርነትን መምራት የሚችሉ ጀግኖች ወደ መሆን ደርሳሉ። እግዚአብሔርን በዚህ መንገድ ነው ሰዎችን የሚሰራው። እና ይህን የህይወት መንገድ የምትከተሉ በእንደዚህ አይነት ሁኔታ ውስጥ የምትኖሩ ሰዎች ብቻችሁን በችግር ውስጥ እንዳላችሁ አርጋችሁ አትቁጠሩ። እንደዚህ አይነት የህይወት ሰልፍ ሁላችንም
ምንኖርበት ያለፍንበትም ለናልፍበትም ምንችለው ነው። ስለዚህ ብቻችንን ብቻዬን እኔ እንደዚህ አይነት መከራ ቀበላለሁ ስለዚህ ለኔ ብቻ የተለየ አርጎ ሰጥቶኛል ብለን እንደ የዋህና እንደ ሞኝ ሰው ማሰብ የለብንም። እንኳንኛ ቅዱስ የተባለው እግዚአብሔር ልብ እንደ ልቤ ያለውን ዳዊት እንኳን በዚህ መንገድ እንዳለፈ ተመልከቱ። ቀኑን ሁሉ ግዜ ቀኑን ሁሉ ጣላቶች ይረገጡ ጣላቶች ሁሉ ግዜ አሸንፈው በርትተውበታል። አሁን መርገጥ ማለት ድል ማድረግ ማለት ነው። ጣላቶች አሸንፈውታል እና አንዳንዴ የምንሸነፍበት ግዜ ትጥቅ ምንፈታበት ግዜ በእውነት ማቅም እናጣበት ግዜ አለ። ሁሌ ጀግኖች ሆነን ሁሌ አሸናፊ ሁሌ ብርቶች ሆነን አንገኝ። ይሄ መቼም እጅግ የሚያስገርም ነገር ነው ቤተሰቦቼ። አንድ ቀን ተሸንፈን እንቅልፍ ምናጣ ሰዎች አለ። አንድ ቀን ተሸንፈን አንድ ቀን ወይ ሰው አንድ ነገር ተናግሮ ወይ ክብራችንን የሚያዋርድ ነገር አድርጎ ወይም ደግሞ ያለንን ነገር ቀምቶ ወይም ሰርቆን ወይም ክዶን ብቻ አንድ ነገር አድርጎ እንቅልፍ ስናጣ ምናደር ሰዎች አለ። ቀኑን ሙሉ ግን ዳዊት እየተረገጠ ነው ትትናን የተማረው። እግዚአብሔር ክንድና ረድኤት እንደሚያኖር የተማረው ክብር ከሰማይ እንደሆነ የተማረው የክብር የራሱ ክብር ተጣባቂ የሆነው እንቅልፍ ያጣ የተበሳጨ ከሌ እንዲያለኝ ከሌ ሰደበኝ ይላል ሲያጣ ዳዊት ግን ቀኑን ሙሉ ተረግጦ ራሱን እየካደ እግዚአብሔር ያስተማረው ነበር። ከሰማይ ክብር መጣለት ሹመትና ቅባት ንጉስ መሆን ሻመት ንገስ መባል ሲሰራን መሰራት አለብን። ጥፍራችንን ሲቆርጠው ሸረፍታችንን ሲገዝረው በብዛ አይነት የመረገጥ የመሸነፍ የመዋረድ መንገድ ቶሎ መማር አለብን። ለምን እያልን መከራከር አይገባንም። ከባልጭቱ ጋር መታገል የሚለብን አንዳንድ ጊዜ ተራ ሰዎች መሆናችንን እንድናስታውስ ሰዎች ተራ አድርጎ ያዋርዱናል። ይህን ነው በተለይ ወንዶች ወንድሞች በደንብ አዳምጡ። ወንድ ልጅ ራሱን ማዋረድ ካልቻለ ለሚስቱ መልካም ባለመሆን አይችልም። ለልጆቹም እንደዚሁ ለጓደኞቹ ምናልባትም ደግሞ ለስራ ኃላፊዎቹ ጉረኞች ሆነንም ፍጹም ሰዎች መስለንም ለመኖር እንሞክራለን። ግን አይደለም። እግዚአብሔር እኛ ውስጥ የተደበቀውን ያን አሮጌ ሰው በተለያየ መውጊያ እየጎጋ ነው የሚያስተነፍሰው። ስለዚህ እኛ ለክብራችን ስለምንሞት ክብራችን ሲነካቀን ማናፈርሰው ግንብ የለም። ግን አንዳንድ ጊዜ እኛው እንድንፈርስ መፍቀድ አለብን። እንድንተነፍስ መፍቀድ አለብን። ጎማው እንዲተነፍስ ትንሽ ብሎ የሚበር መኪና ኬላጥሶ የሚበር መኪና ምንድን ነው የሚያደርገው? ወታደሩ ጎማውን ነው የሚመታው። ከዛ የተንፍሶ ይቆማል። ዝም ብሎ የበረራ የሚኖር በቃ ሁሌ ጀግና ሁሌ ግብዝ ግብታዊ ሁሌ ግብዝ ስንሆንበት እግዚአብሔር አንዳንድ ያስተነፍሰናል። እማናስበውና ባንጠብቀው ሰው እንዲያዋርደን ያደርጋል። ከፍ ዝቅ አድርጎ ዓለም የተደፋብን እስኪመስለን ድረስ ደማችን ይንተከተካል። አየህ ስንንተከተክ ነው የምንበስለው። እናት የጣደችው ሽሮ ተንተክትኮ ነው የሚመስለው። ምንም ሳይንቀሳቀስ እንደተከደነ ቢወጣ ምግብ ይሆናል? ሽሮ ወጣ ወንም ሽሮ ፍትፍት ሊሆን ይችላል። ማለት የበሰለ ግን የሚሆነው ሰው ሲንተከተክ ነው። አንዳንዴ በህይወታችን ውስጥ እንዴት እንደሚያስተምረን አናውቅም። ሰው እየረገጠን ትህትናን ያስተምረናል። ምንም እንዳለን እንድንረዳ ያደርገናል። ዳዊት እንደዚህ ነው የሆነው። እኔ ግን ፈራሁ፣ በአንተም ታመንኩ። የራሱን አቅም ተጠቅሟል። ብዙ ሰዎች ጋር ሰልፍ ገጥመዋል። ከብዙ ሰዎች ጋር ሊስተካከል ሞክሯል። ግን ከሰዎች በታች ጫማ ስር ሆኖ ራሱን አገኘው። በሰልፍም እየበረታበት እየደከመ መሆኑን አየ። ምሕረት የሚፈልግ እርዳታ የሚፈልግ ረድኤት የሚፈልግ ምስኪን ሰው መሆኑን ራሱን አገኘው። ስለዚህ ፈራሁ ነው የሚለው። ጫናዎቹ ፍርሃት አመጡበት። የሰው እርግጫ፣ የሰልፉ ብዛት፣ የጦርነቱ የውጊያው ብዛት፣ ቀኑን ሙሉ መረገጡ በቃ አስፈራ። ፈራው የሚለው ሀሳብ ቀላል ቋንቋ አይደለም። በውስጤ እንዲህ ትሆናለህ፣ እንዲህ ይመጣብሃል፣
በቃ አንተ እንደዚህ መሆን ነው ፍጻሜ እንዲ ነው ይላል የሚያስፈራና የሚያስጠነቅቅ ታያይ ነው ማለት ሁሌ ከልብ ውስጥ የሚወጣ ጸደምተኝነት በችግር ጊዜ በጣም ነው የሚባባሰው ቀን የሚያልፍ ለሊት የሚነጋ አይመስልም ታሪክ የሚቀየር አይመስልም በሚሰበክ እንኳን በቀላሉ ልባችን ይሻይል ፈራው ሲል ከውስጡ ከሚሰማው ከሚገምተው ከሚመስለው ታሪ የተነሳ አቅሙ ሁሉ እልም ብሎ ይጠፋ ልክ አቅሙ ሲጠፋ ይሄ ልባም ሰው ወደ እግዚአብሔር ተመለሰ ባንተ ታመንኩ ሰው ተቆም በፈታ ጊዜ ዝም ብሎ አይሞትም እንደዛ እንደ ግራውን በዲ እየታስ እየሞተ እየተሰቀደ ተጥቁ ተፈቶ ደሞ እየሞተ አይሞትም እዛ ጋ ወደ አምላኩ መመልከት ጀመረ ፈራው ግን ባንተ ታመንኩ እግዚአብሔር ምናምነው አንዳንዴ መላስና ጣን እንኳን መላጣ እንኳን ግራ ገባ እንኳን ጨነቀ እንኳን ወደለ ይሄ ለበረከት ሆነል ይሄ ለበጎ ሆነል ምን ሻገረበት መፍቴ ካሳየ እመወርቀውን ግን ክርስቶስን ካስጠጋን እንኳን አጣ ዳዊት እንኳን ሰልፍ በዛበት እንኳን ጦርነት በዛበት እንኳን ምርግጫ በዛበት ወደምሻለው መታመኛ ተመለከተ ባንተ ታመንኩ አለ እንዲሰውን ሲንገዳገድ ልቤ ተወድቃለ ሲለይ ሲያስፈራራኝ ውስጤና ውጬ በውጊያ ሲከበብ እግዚአብሔር ግን እኮ ያድናል አልኩ እግዚአብሔር እኮ መልካም አባት ነው መከራቀ መጠጋ ነው አልኩ አለልኝ አልኩ ነው የሚለው ዳዊት በሩን ዘግቶ በብረት ቁልፍ ቆለፈ ከዚህ በኋላ ጣላት ወደ ዳዊት አይገባ እግዚአብሔርን ያመነ ሰው በሩን ይቆለፈ ሰው ነበር ከማዕበልና ከወጀብ ከሚመጣበት ግፊት በሩን በዘጋ ጊዜ ያመልጣል አመንኩ አለ ስለዚህ ወደ ቤቱ ወደ ህይወቱ የሚገቡትን ክፉዎች ሁሉ መግቢያን የሚያሳጣቸው እንቀጥል ምን ሆነ በእግዚአብሔር ቃሉን አመሰግናለሁ እግዚአብሔርን ማመሰግንበት ምክንያት ቃሉን በመስማቴ ነው አለ ልክ በዚህ ሁኔታ ውስጥ ይያለው ቃሉን ሰማሁ በእግዚአብሔር ስም ቃሉን አመሰግናለሁ አብ ልጁን ስለላከልኝ አመሰግናለሁ ማለት ሲሆን እግዚአብሔር በቃሉ በኩል ልቤን ስላበረታ አመሰግናለሁ አለ ያ ማለት እንደዚህ አይነት ሁኔታ ውስጥ ስትሆኑ አማካሪ አታብዙ ወሬም አታብዙ ግርግርም አታብዙ ቃሉን ስሙ እኔ በአንድ ወቅት እንደዚህ አይነት ስሜት ውስጥ ገባሁ ከፍተኛ ችግር ውስጥ ነበርኩኝ ከፍተኛ ሰልፍ ውስጥ በቃ እየረገጥኩት መሬቱ የሚከዳኝ መስለኝ ነበር እና ተጨነቅኩ አጠገቤ እኔን የሚረዳ ሰው ፈለግኩ መጻፍቶች ለማንበብ ሞከርኩ ግን ውስጤን የሚያበረታልኝ አጣሁ ከተወሰኑ ዓመታት በፊት አስታውሳለሁ አንድ 3 4 ዓመት በፊት ነው እና አንድ ቀን ዩቲዩብ ከፍቼ አንድ ሰባኪን ስብከት አዳመጥኩ እግዚአብሔር በዛ ሰባኪ በኩል በቃሉ ፈወሰኝ በቃ ጤና ሆንኩ አሁን እዛ ጋር በእግዚአብሔር ቃሉን አመሰግናለሁ ብል እኔ ትክክለኝ የተጨነቀ ሰው ከጭንቀቱ የሚያሳርፍ ቃል ሲላክለት ተመስገን ሲል ለጥያቄው መልስ ሲያገኝ የሚለው ነው ዳዊት ያለው እንደዚህ ደግሞ ብላችሁን ታቃላችሁ እናንተ የእግዚአብሔር ቃል እንድታምኑና እንድትፈረቱ ያግዛችኋል ቃሉን የሰጠን እግዚአብሔር ብሩክ ይሁን ቃሉን ለሰማችሁ ለእናንተ ብጽና ይገባችኋል ቃሉን በመስማት ትጉ ቤተሰቦች ጥቅም ነው ያስመልጣል ከመከራ ያወጣል ቅጥ ያዘለላችኋል ልባችሁን ያነጻላችኋል ወጀባችሁን ጸጥ ያደርግላችኋል እግዚአብሔር ቃል በእግዚአብሔር ቃሉን አመሰግናለሁ አለና እንደገና በእግዚአብሔር ታመንኩ በሰማ ቁጥር በእግዚአብሔር ላይ እምነቱ ጨመረ ይፈራቸው የነበሩ ሰዎችን ይረሳቸው መጣ ሰልፈኞቹን ይረሳ ጀመረ
ሁሌ ከትልቅ በላይ ትልቅ ሲገኝ ትልቅ የተባለ ትንሽ ይሆናል። እግዚአብሔርም ትልቁን ማመስያት ሲጀምር በሱ ላይ ያለውን እምነት ሲያሳድግ ትልቅ አርጎ የተጨነቀባቸው ጉዳዮች ሁሉ ተራውበት። ስለዚህ ምን አለ? በእግዚአብሔር ታመንኩ አልፈራም ሰው ምን ያደርገኛል? ያስጨነቁት በሰልፍ ያስጨነቁት የረገጡት ሰዎች በሱ ላይ ስልጣን እንደሌላቸው በህይወቱ ላይ ገባው። መፍራት አቁም። መፍራት ማቆም የመፈወስ ምልክት ነው። የእግዚአብሔር ጣት ሲነካን ያዕቆብ እንዳለው ሰውነቴ ደናቀረች ብንል አይቻለው ነክተኛል እንዳለ ስንነካ መፍራት የሚባል ነገር ነው የምናቆመው። መፍራት ማቆም የመፈወስ ምልክት ነው። እፎይ ማለት ወደ እግዚአብሔር ሰንበት የመግባት ምልክት ነው። በእግዚአብሔር ላይ ማመናችንን ሰማይ እንደተቀበለችን የሚያሳይ ምልክት ነው። ዳዊት በእግዚአብሔር ታመን ቃሉ ደገፈኝ ቃሉ እንዳምነው ረዳኝ ተረግጬ ተከብቤ ተወግቼም ግን አመንኩት እግዚአብሔር ቃሉን እየሰማው እንደገና አመንኩት ከዛ ሰው ምን እንደማረም እንደማረገኝ ገባኝ። ስለዚህ ዳዊት ተነስ አሁን ይሄ አጭር ቃል ከአንድ እስከ አራት ቁጥር የሚገኘው ቃል እጅግ በጣም ብዙ ነገር ነው ለኛ ህይወት። እኛ በዚህ አይነት ሁኔታ ውስጥ ቆመን እንገኛለን። እግዚአብሔር ዛሬ ማንን እንደሚያስተምር አይታወቅ። ሰው እየረገጣችሁ ያላችሁ፣ የተዋረዳችሁ ያላችሁ፣ ከሰው በታች እየኖራችሁ ያላችሁ፣ በኑራችሁ የምትበሳጩ፣ በከበባችሁ የምትጨነቁ፣ የምትፈሩ ደግሞ እግዚአብሔርን በማመን ለማሸነፍ የምትታገሉ ሆይ ዛሬ ቃሉ ልኮላችኋል። በቃሉ ዘር አመስግናችሁ እንደገና እምነታችሁ ይጨምር። ሰው ምንም እንደማያረጋችሁ እርግጠኛ መሆን ትጀምራላችሁ። ስንት ቀን ሞትን ብለን ነበር? ስንት ቀን የመቃብር አፍ እንደዋጥን ተሰምቶን ነበር? ግን አለን። ዛሬ አልሞትንም፣ በሕይወት አለን። እግዚአብሔር ስላለ እመኑት እንጂ እንደገና የሚሰራ የእንደገና አምላክ ነው እግዚአብሔር። በአጠቃላይ ዳዊት መዝሙር አጭሩ መልእክቴን ይመስላል። ስሙ ብሩክ ይሁን። እግዚአብሔር ስላስተማረን እናመሰግነዋለን። ቀሪውን ሰዓት ይባርክ። በቅዱስ መንፈሱ አብሮን ይሁን። በጌታችን በኢየሱስ ክርስቶስ መከራችንን ይጠብቅ ይባርክ። ለሰሚዎች ሁሉ ጸጋን ይስጥ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።